አውሮፕላኑ እየመጣ ነው እየመጣ ነው። አሁን ደግሞ መኪናው ሊመጣ ነው። አዎ መኪናው መጣ። ደናደርሽ ደናደርክ አባዬ። የኔ ልጅ እንዴት ነሽ? ደና ነኝ። ደናደራችሁ መልካም ማድ። እና መሰግናለና ካኔን ልጅ ግባ ልቻለሁ። እናንተ ብሎ አመሰግናለሁ። የኔ ውድ አጎትሽ ሱቅ መሄድ ፈልገሽ ነበር፣ አብረን እንሂድ? እንሄዳለን፣ ግን ዴኒዝ መታለች። ቁርስ በልተን ስንጨርስ ወደ እሷ ቤት ትሄዳለች። እሷ ከሄደች በኋላ እንሄዳለን። እንደዛ ከሆነ በኋላ እመጣለሁ። ወይ አባዬ ና እባክህ፣ አትሄድ፣ ጠብቀኝ። ግን ስራ ይረፍዳላ። እባክህ አትሄድ አባዬ። መልካም እሺ። ና ወደዚህ አባ። እሺ መልካም ማዕድ ይሁንላችሁ ብያለሁ። እባክሽ እባክሽ አትነሺ። እንኳን ደህና መጣህ ልጄ። ግባ እስቲ ቁጭ በል፣ ቁርስ እናድርግ አብረን። እሺ እሺ እሺ። አባዬ ዳቦ ማርና ቅቤ ልቀባልክ? አ ንገርኝ፣ አባትሽ ልጅ ሆነ እንዴ? እይ መጀመሪያ ቅቤውን እቀባዋለሁ፣ ከዛ ማሩን፣ ከዛ በጣም ይጣፍጥልኛል ማለት ነው። አሪፍ ሄሎ። ደህና አደርሽ ጀሚሌ። በአንድ ሰዓት ውስጥ ጉል ሆቴል ተገኘ። ቁልፉን ከእንግዳ መቀበያው ጋር ተቀበለሽ። ቀጥታ ወደ 1206 ክፍል ሂጂ። አሪፍ ጀሚሌ፣ አዳ ፓዛሪ ውስጥ እንዳለ የሚያሳይ መረጃ አግኝቻለሁ። አሁን የመቴን መኪና ይዤ አዳ ፓዛሪ ልሄድ ነው። ሀሊትን እንደማገኘው እርግጠኛ ነኝ። መቴን እናድነዋለን፣ እመኝ። እኔ አንተን አምናለሁ አሪፍ፣ ግን ከሚፈጠረው ነገር በኋላ አንተስ እኔን ታምነኛለህ የሚለውን እናያለን። ደህና ዋሉ። ቻው አጎቴ ሱሌማን። እሺ በሉ።
ጭንቅላታችን ላይ ወድቃል አጎቴ ሱሌማን። እስከ ዛሬ ድረስ እንደዚህ አይነት ነገር አይቼም ሰምቼም አላውቅም። ግን የሆነ ሰው ጭንቅላት ላይ ወድቆ አንተ ሳታየው ወይ ሳትሰማ ቢሆንስ? አዎ ሊሆን ይችላል፣ እንደዚህ አይነት ነገር አለ። ስለዚህ መጠንቀቅ አለብን። ዳመናው ስር መራመድ የለብንም። ሁሌ አየዋለሁ። ሰላም ዴኒስ። ዴኒስ የኔ ውድ በጣም ናፍቀሽኛል። ይህን ይማር ቆይ ግን አንቺ ምንም አላፈኩሽም እንዴ? እስቲ ንገሪኝ፣ አላፈኩሽም እንዴ? ትተሽኝ ሄደሻል። ግን እኮ የሄድኩት በምርጫ አይደለም የኔ ውድ፣ የግድ መሄድ ነበረብኝ ውዴ። በይኔ ውዴ አሁን ልቀፍሽ። በጣም ወድሻለሁ ይህን ይማር። በጣም የምትወጂ ከሆነ ለምን ሄድ? የኔ ውድ ማስረዳት ብችል ደስ ይለኝ ነበር፣ ግን እመኝኝ መሄድ ባይኖርብኝ ኖሮ አልሄድም ነበር። ከዚህ በኋላ ጓደኛሞች አይደለም። ዴኒስ ዴኒስ፣ ቆይ አንዴ ዴኒስ፣ የት ነሽ ዴኒስ? ዴኒስ እባክሽ ነይ ውጪ፣ እባክሽ ዴኒስ፣ ዴኒስ እባክሽ። ተመልከች፣ መሬት ላይ እየፈለግናት ሰማይ ላይ ያገኘናት። እንዳትንቀሳቀሽ የኔ ውድ፣ አሁኑኑ ከጎንሽ እመጣለሁ፣ አድንሻለሁ። ተረጋጊ ወይዘሪት ባር። ቆይ እኔ የሆነ ነገር አይደለም ሱሌማን፣ እኔ ዛፍ ላይ መውጣት እችላለሁ። ዴኒዝን እኔ አወርዳታለሁ። ወይዘሪት ባር ተረጋጊ ባክሽ፣ እንዳትወድቂ እሺ? ዴኒዝ እኮ ከአንቺ ትሻላለች። አትፍርሽ የኔ ውድ፣ አትፍሪ። መጣሁ፣ እየደረስኩ ነው። ወይዘሪት ባር፣ ወይዘሪት ባር፣ እቴ ባር፣ ወይዘሪት ባር፣ እቴ ባር፣ ወይዘሪት ባር እባክሽ እቴ ባር፣ አይንሽን ግለጪ ባር፣ እባክሽን አይንሽን ግለጪ። እኔም በጣም ወድሻለሁ፣ አይንሽን ግለጪ። እኔም በጣም ወድሻለሁ፣ እባክሽን። እንዴት አድርገሽ ነው የምትወጂኝ? አይኔ አንቺን ካላየ አይገለጥም። ሙሉ ዓለም ነው የሚያክል ወድሻለሁ። አየሽ፣ አይኔ ተገለጠ። ለየት ያለ ነገር ነው። የት ሄዱ? ውይ እማዬ፣ በሩን አታንኳኪ፣ አቁሚ። አሪፍ በጠዋት ነው ከቤት የወጣው። ጀሚሌ ደግሞ አሁን ነው የወጣችው። የት ነው የምትሄጂው ብዬ ጠይቂያት ነበር፣ ግን ጭንቅላቷን ዞር አድርጋ አይታኝ ዝም ብላኝ ሄደች። መልስ አልሰጠችኝም፣ ታሳፍራለች። ምን ልርዳሽ? የ1206ን ቁልፍ። ደረጃው በዚህ ጋር ነው፣ ሁለተኛ ወለል ላይ ነው። እማዬ ሰውን ይውማ። አይ ስራው ጥሩ እየሄደልን ነው፣ ከባንኮቹ በላይ ነው የምንሰራው። እማዬ ነይ ግቢ፣ ሻይ ጠጪ። ስራ አለኝ፣ ሱቅ ልሄድ ነው ልጄ። እማዬ ገንዘብሽን አታጥፊ፣ የጥሮታ ገንዘብሽን እኛ ጋር ስራ ላይ አውይው። በአንድ ወር ውስጥ የገንዘብሽን 3 እጥፍ እንመልስልሻለን። በስርዓቱ አዳምጠኝ። ለአንተ 5 ሳንቲም የሚሰጥ ይመስላል? ኧረ ተይ እማዬ፣ እንደዚህ ምልሽ እኮ አንቺን ልተባበርሽ ብዬ ነው። ውይ ኧረ እባክህ ኢቦኔ፣ እስኪ ለሁሉም ሰው ገንዘብ እየሰጠ ነው። እንደዛ ማድረግ መብቱ ነው፣ ምክንያቱም የሞኝ ገንዘብ ነው። ግራ የገባት ትመስላለች። ስለ ነጻ ገበያ ምን የምታውቂው ነገር አለሽ? ገና ስልጣኔ ምንም አታውቂ። ሁሉንም ነገር ከመንግስት ነው የምትጠብቂው አይደል? ወንድም ይቅርታ። አቤት። 108ኛ መንገድን ፈልጌ ነበር። ማንን ፈልገን? ወታደሩ ጓደኛዬ ነው።
ይሁን 108 መንገድ በዚህ ጋር ቀጥታ ተራመድ። በቀኝ በኩል ሁለት መንገድ ውስጥ አልፋ። ከዛ ወደ ሶስተኛ መንገድ ዙርና ቀጥታ ሂድ። በቀኝ በኩል ያለው የመጀመሪያው መንገድ። አመሰግናለሁ። ውትድርና እኔት ነው የጨረስከው? እርዙም ነበርኩኝ። እኔ ጆሩም ነበርኩ። የትኛው ክፍል ነበር? የእግረኛ ሰራዊት። እኔ ወታደር ፖሊስ ነበርኩ። መጀመሪያ የገባው የት ነበር? እንኳን ደህና መጣሽ ጀሚሌ። እባክሽ ነጊ፣ በሩ ዝጊ። የሚጠጣ ነገር ትፈልጊያለሽ? አልፈልግም። ፈራሽ እንዴ? አትፍሪ እንጂ ውዴ፣ እኔ እዚህ አለሁ። አልፈልግም አልኩ። አልሰማሁሽም እኮ። አልፈልግም። አሁንም አልሰማሁሽም። ለዚህ ውበትሽ ለምንድን ነው የማትጠጪው? ወይስ ቆይ ቆንጆ ነኝ ብለሽ አታስቢም? ልቀቀኝ። ዞር በልልኝ ብያለሁ። መጫወት ትፈልጊያለሽ? እንደዛ ነው? እሺ እሺ፣ እንደዛ ከሆነ በይ በደንብ እንጫወት። ልቀቀኝ። ማን መሆንሽ ነው አንቺ? አንቺ ማነሽ? እኔን እንደዚህ የምታስጨንቂ ማነሽ? ንገሪኝ ንገሪኝ። ቆይ ማን ሆንሽ መስሎሽ ነው ጀሚሌ? አንቺ ከማንም በላይ አይደለሽም። እሺ እንደዛ ነው አላደርገው። ግን እኮ ከዚህ በፊት አድርጌዋለሁ። አትችይም፣ በጭራሽ አትችይም። ተመልከት፣ ስለዚህ አንተም የማታውቃቸው ነገሮች አሉ ማለት ነው። አየህ፣ አንዴ አድርጌው አውቃለሁ፣ ድጋሚ ማድረግም እችላለሁ። ንገረኝ እስኪ፣ መቴት ነው ያለው? መቴት እንዳለ ንገረኝ። ስሚ፣ እኔን ከገደልሽኝ መቴን መቼም አታገኝም። ቢያንስ ልጄን ከአንተ የሰይጣን እጅ አድነዋለሁ። ንገረኝ ንገረኝ፣ መቴት ነው ያለው? መቴት እንዳለ አልነግርሽም። በግዴኝ ልቀቀኝ ልቀቀኝ፣ አንተ ሰውዬ እጅህን አንሳልኝ። ልቀቀኝ ልቀቀኝ ብያለሁ፣ ልቀቀኝ። እያደረግሽ ያለሻቸው ነገሮች ስሜቴን እየቀሰቀሱት ነው ጀሚሌ። ልቀቀኝ ብያለሁ፣ አንተ ሰውዬ ልቀቀኝ። ሞክ ማለት ዳር ሴት እንዲህ ስትል እንኳን ትንሽ አታፍርም? ስለዚህ ችግሩ ይሄ ነው። ማግባትሽ ነው? እንደዛ ነው? እሺ ጥሩ፣ እንደዛ ከሆነ አሪፍን ትፈችውና እኔን ታገቢኛለሽ። እንደዛ ካደረግን አሪፍ በንዴት ያብዳል፣ ከዛ መቴ ደግሞ ይተርፋል። እንዴት ነው? ምን አይነት ጥሩ ሰው እንደሆንኩ ተመልከች። ለአንቺ ውለታ የዋልኩልሽ ነው። አንተ አብድሃል እባክህ፣ የምር ለይቶልሃል። እብድ ነህ። አዎ ሁላችንም ያመናል፣ ሁላችንም። እና ለዚህ ጥያቄ መልስሽ ምንድን ነው? አትፍሪ፣ በጭራሽ አለካሽ። በራስሽ ፍቃድ ወደ እኔ እንድትመጪ ነው የምፈልገው። የፍቼ ወረቀት ካስገባሽ በዛው ሰከንድ ላይ መቴን ማሰቃየቴን እንደማቆም ቃል እገባልሻለሁ ጀሚሌ። እነዚህን እጆች አይሻቸው? እነዚህ አንቺን ለመንካት የማይደፍሩት እጆቼ? እነዚህ እጆች
ጠንካራ የተባሉትን ጭንቅላቶች በሙሉ ከአንገት የሚለዩ እጆች ናቸው። በስርዓቱ አስቢበት ጀሚሌ። በፍጥነት ወስኝ። እኔ ከዚህ በላይ ትዕግስት የለኝ። ዛፋችን አደገ እንዴ? አድጓል ባህር። ደግሞ ትንሽ ቆይቶ ሰማይ ይነካል። ነይ ነዩ። እሺ እቴ። አሁን አይሆንም የኔ ውድ። ወይ ምናልባት ወደፊት። እቴ ባህር እንደ ድሮ እኛ ጋር ሁኚ። አሁን እኮ አድገሻል፣ ትልቅ ልጅ ሆነሻል፣ ትምህርት ቤት ገብተሻል። ሞግዚት አያስፈልግሽም። እሺ የኔ ውድ። እኔ ግን ጓደኛ ያስፈልገኛል። ስለ እሱ አታስቢ እሺ። እኔ ሁሌም ቢሆን ጓደኛሽ ነኝ። በፈለግሽበት ሰዓት እንገናኛለን፣ አብረን ጊዜ እናሳልፋለን፣ ኬክ ቤት እንሄዳለን፣ ፊልምም እናያለን። እና ተስማማል? ገና አልተስማማንም። እሺ ደንዚ ኒውድ፣ አሁን ሜጃ ይሳት ደርሷል። እሺ ግን አትዘኝ። እሺ ድጋሚ እንገናኛለን እኮ። ግን የሆነ ነገር አለ። ምንድን ነው? እቤት ስትገቢ ለአባትሽ እንዳገኘሽኝ ባትነግሪ ጥሩ። እሱም እንዳይጠላሽ ነው? አዎ እንደዛ ነገር ነው። እሺ በፊትም ቢሆን ግን አልነገርኩትም ነበር። አመሰግናለሁ ኒውድ። በቃ አንቺ እዚህ ጠብቂኝ፣ ዴኒዝን አድርሻት ቤት ወስድሻለሁ። ላስቸግር ግን አልፈልግም። ኧረ በጭራሽ። አቶ ሶነር ወይ የሆነ ሰው በዚህ በኩል ቢያልፉስ? ስለ የሆነ ሰው አላውቅም፣ ግን አቶ ሶነር አሁን አያልፍም። ውጭ ሀገር ነው የሚመለሰው፣ ከሁለት ከሶስት ቀን በኋላ ነው። እሺ እንደዛ ከሆነ ልጅ ይብቃሽ፣ በቃ መደነስ አቁሚ እባክሽ። ተጨነቅኩ እኮ። አታስብ አባዬ፣ አሁን እኮ በጣም ድኛለሁ። በቃ እባክሽ እባክሽ፣ ይቅርብሽ። ሰላም፣ መልካም ስራ። ቦኔም በቅርብ ያወጣችሁ ካሴት አለ? ቦኔም ቦኔም የት ነበር እባክሽ? አባዬ ይሄ ነው። ይኸው። ዋጋው ስንት ነው? ዋጋው እላዩ ላይ ተጽፏል። አንዴ፣ ለስራው አዲስ ነኝ፣ ይቅርታ። ይኸውና እቃ ውስጥ ላርግልሽ። አይ ችግር የለውም። እሺ እሺ። ሰላም ሰላም። ወይ ከእኔ አንቺ ጎበዝ ነሽ እኮ። ኧረ አባዬ፣ ስለ ቦኔ ማንም አያውቃለን። ይኸውላችሁ የምትለውን ስሙልኝ። ሰላም ሰላም። ዛሃራ አደግሽ፣ አሁን ቆንጆ ወጣት ሴት ሆንሽ። በጣም አምሮብሻል። አመሰግናለሁ። እንዴት ቆንጆ ዘፈን ነው! በጣም ወድጀዋለሁ። እኔ የምፈልጋለሁ ግን ካሴት ነው። አያቴ እንዴት ነው? ደህና ነው? ደህና ነው። ሰላም በይልኝ። እልልሻለሁ። ስንት ነው? 15 ሊሬ። አሁን ዛሃር አለች። በስርዓቱ መውራት አንችልም። ተመልሼ እመጣለሁ፣ ምክንያቱም ሙዚቃ በጣም ወዳለሁ። Annesinin bir tanesini hor görmesinler. Uçan da kuşlara malum olsun, ben annemi öldüm.
Ben köyümü özlerim. Annemin yelkeni olsa, açsa da gelse. እንኳን ደህና መጣ መጥቲ. ዘፈኑን ወድርከው? እንደዚህ አይነት ሴት ናት ትዘፍናለች ሁሌም ነው መዘፍነው ብታጮላት ራስዋ አታቆምም በካርቾ ብትላትም አታቆምም በቃ አፏ አይዘጋም በልፍጠን ከዚህ አስወጣት ለጂም ካርፒስቴሪም ዮራጅ አስወጣት የዛሬ ተምርታችንን መጀመር እንችላለን سلام ميك ሰላም ሰላም መልካም ስራ ሃሊቱ ሉክን ፈልጌ ነበር እዚህ ሰፈር እንደሚኖር ሰምቻለሁ ታውቂዋለሽ የሚስቱስም ባፍሴ ነው አይ እኔ አላውቀውም ስለረበሽኩሽ ይቅርታ እማዬ በጣም እርቦኛል እሺ መጣው ልጄ በጣም የሚያምር መጫወቻ ነው ያለ ፈረስ ነው ስሙ ማን ነው ፈረስ መጠየቄ ካረበሸሽ ይህንን ፈረስ ከየት ነው ያገኘው ከእብዱ መጫወቻ ሰሪ እብዱ መጫወቻ ሰሪ አሁን ከባድ ህይወት ነው ያሳለፉ ስለዚህ ያበደ ነው የተለያየ መጫወቻ ይሸጣል የሚሸጣቸው መጫወቻዎች ደግሞ የሚሰራው ራሱ ነው ይሄንን የገዛ ነው ከሱ ነው ሱቁ የት አከባቢ ነው በጣም ሩቅ አይደለም ቅርብ ነው በጣም አመሰግናለሁ ሱሊማን በጣም አስደስተኛል አመሰግናለሁ ወይዘሪት ባህር አንቺም ዴኒዝ እንደስተኛ አድርገሻታል ወይዘሪት ባህር የምር ቤታችን ተመልሰሽ ለመምጣት አታስቢም ገና ጉልበቴን እያሰባሰብኩ ነው ሱሊማን ድጋሚ እንደዛ አይነት ስቃይ ውስጥ መግባት እቅድ የለኝም
ደሞ ብርቅም ለሁላችን የተሻለ ነው። ቢያንስ አሁን ለጊዜው እንዲጥሩ ነው አይመስልም? ሱሌማን፣ አቶ ሶነር እንዴት ነው? ቆይ ግን አቶ ሶነር እንዴት ነው? ደህና ነው? ሲታይ ደህና ይመስላል፣ ግን ማወቅ ከባድ ነው። ፍቅረኛ ምናምን አለው እንዴ? ምናምኑን እንጃ፣ ግን አሁን ፍቅረኛ የለውም። እያወራን ያለነው ስለ ፍቅር ከሆነ እና ይህንን ከኔ የተሻለ ማወቅ አለብሽ። ለአቶ ሶነር የማይሆን ነገር ነው። አሁን ላይ የማውቀው ነገር የአቶ ሶነር ፍቅረኛ መጠጥ ሆኗል ማለት ይቻላል። ይጠጣል። ሰዎች ሕይወት ውስጥ ገብተው ሲወጡ ስማቸውን ማስታወስ ሲከብደው በራሱ ይናደድና መልሶ በደንብ ይጠጣበታል። አቶ ሶነር እንደዛ ነው። ይሄ ነው በቃ። ከረሳቸው ፊቶች ውስጥ አንዱ የኔ መሆን አለበት። እሱ እንኳን አይመስለኝም። የምር አይመስለኝም። የሆነ የተተመነ መጠን ሲኖረው በእኛ ጋርነት የሰዎች ቁጥር ጠርቀም ሲል በዛው ልክ የሚመጣ ይመስለኛል። አዎ አቶ ኢቦ፣ ይህንን ማድረጋችን ለእኛም ትልቅ ጥቅም ይኖረዋል። ይኸው ጌታዬ። ናሪማን እንዴት ነሽ? ሰላም፣ እንዴት ነሽ? ሰላም ነው እህቴ? ሰፈሩን አረሳችሁ? ስራችሁ ላይ መልካም እድል ልላችሁ ነው የመጣሁት እና ገንዘብ ላስገባ ነው። በይኔ እሺ፣ ግቢ። ካሮሊን ሲሉ ሰማሁ ልበል? በኋላ እናወራለን። እሺ በቃ ስራ ላይ በሉ፣ ሂዱ። አማቼ ኢቦ፣ እንኳን ደህና መጣሽ አማቼ። እውነት በጣም ናፍቀኸኝ ነበር። እኔም በጣም ናፍቀሽ ነበር። ምን ላድርግ ስራ በዛብኝ። ለዛ ነው አትፍረጅብኝ። እባክሽ ግቢ። የፈጣሪ ያለ እኔም ናፍቀሽኛል። አቶ ይክረም በጣም ናፍቆኛል። ደህና ነው ኢቦ፣ በጣም ተቀይረሃል በአጭር ጊዜ ውስጥ። ይክረምን መሰልክ እኮ ትንሹ ይክረም። ይሄ ለእኔ ትልቅ ክብር ነው። ኦ ጨዋነህ። ኢቦ የሆነ ገንዘብ አለኝ እና እሱን ማስገባት ፈልጌ ነው። አሁን ትልቅ ባለባንክ ሆነሃል። በጣም አመሰግናለሁ። ለዛ ነው ወደዚህ የመጣሁት። በጣም ጥሩ ስራ ነው። ገንዘብሽ ጥሩ ቦታ ነው የዋለው። ምንም እንዳታስቢ፣ በፍጹም እንዳታስቢ። አምንሃለሁ ኢቦ። ቻው። ሰላም ቤሊ። ቻው። እስኪ ተረጋጉ ተረጋጉ እያልኩኝ ነው። ስማ፣ ያቺ ካሮሊን የምትባል ዝርግርግ ጉንጭህ ነካች ወይስ ምንድን ነው ያየሁት? እንዲህ ነው የተፈጠረው። በእጇ ትንሽ ጉንጭ እነካክተዋለች፣ ግን ደግሞ ያን ያህል አይደለም። እንዲሁ ነው። በጣም ጥሩ። ማታ ቤት ስንገባ እናወራበታለን። ግቡ። እንዴ ቆይ፣ ምን ሆናችሁ ነው? በሩን ተጉበን ያላችሁ እንዴ? እንዲያት ነገር ጥሩ አይደለም። ኦ ፈጣሪ፣ ዛሬ ዘና ነው የምንለው። ደህና ዋልክ ወንድሜ? አቤት፣ ምን ልርዳ? እዚህ መጫወቻ የሚሸጥ ሰው እያለ ተብዬ ነበረ። ዛሬ ዕቃ ለመሸጥ ወደዚህ መጥቷል ብለዋል። አይተኸዋል እንዴ? እዚህ አንድ እብድ ሰው እያለ፣ እሱን ነው መሰለኝ የፈለግከው። ወደዚህ የሚመጣው የሆነ ነገር ሲፈልግ ነው፣ ካልፈለገ አይመጣም። እብድ ነው። ምን እንደሚያደርግ ማወቅ ከባድ ነው። እምረዳህ ነገር አለ? አይ አመሰግናለሁ። መልካም ስራ። መስራት ከመጀመርሽ በፊት ጥያቄውን ተረጂ። ሰላም እማዬ። እንኳን ደህና መጣሽ አያቴ። ውይ የኔ ውድ እንዴት እንደናፈቅሽኝ። ደህና ነሽልኝ? ለምንድን ነው ይህንን ሁሉ ነገር የተሸከምሽው? መግዛት ያለብኝን ገዝቻለሁ። ምንም ችግር የለም እማዬ። እንዴት ነሽ ልጄ? ስለመታይ አዲስ ነገር ምንም የለም?
ምንም የለም የኔ ልጅ። ግን አታስቢ፣ አይዞሽ ይሳካል። በቅርቡ መቴን እናድነዋለን። መቼ መጣሽ ማዬ? እንዴት ነሽ? ደህና ነሽ አይደል? ደህና ነኝ ልጅ። አሁን መምጣቴ ነው። አህመት እንዴት ነው? ደህና ነው፣ በደንብ አብልቼዋለሁ። አሁን ተኝቷል። ተመስገን። አሪፍ የለም እንዴ? አይ አሪፍ የሚሄድበትን ሳይነግረኝ በጠዋት ነው የወጣው። መልእክት ጽፎልኛል። ሀሊትን ለማግኘት ነው ሄደው። ትላንት መኪና ጠየቀኝ፣ አንድ ስራ አለኝ ብሎ ነግሮኝ ነበር። ምናልባት ይሄንን ይሆናል። ጄሚሊ፣ ሳያሽ ምንም ደህና አትመስይኝም። ፊትሽ እንደ ወረቀት ነጭ ሆኗል። ና እስኪ ጠረጴዛው ላይ ቁጭ በይና ትንሽ ቢ ወዝሽ የሚመለስ። በሉ በሉ ሁላችሁም ኑ፣ እናንተም ኑ ቅረቡ፣ ሁላችሁም ጠረጴዛ ላይ ቅረቡ። እሺ ንገርኝ እስኪ ልጄ፣ የረፍት ቀንሽ ላይ ምን አደረግሽ? አባቴ እኮ ወደ አጎቴ መቴ ሱቅ ወስዶኝ ነበር። ደስ ይላል። ከዛ ዛ ሄደሽ ሸጥሽ? 3 ቅጂና 4 ካሴ ሸጫለሁ። በጣም ጎበዝ ልጅ። አንዱን ካሴት የሸጥኩት እኮ ለአክስቴ ካሮሊን ነው። ለካሮሊን ያልሽው? አዎ፣ ዛሬ ካሴት ለመግዛት እኛ ሱቅ መታ ነበር። አባትሽ ምን አደረገ? ምንም፣ ዝም ብሎ ካሴቱን ሰጣት። ሌላስ? ምንም፣ አክስቴ ካሮሊን ሄደች። በጣም ነው የሚገርመው። ሄሎ አካን። ካሮሊን ደህና መሸ? ደህና መሸሽ። ዛሬ እኔ አንተ ጋር የመጣሁት ላወራህ ነበር፣ ግን ዛሃራ አብራህ ነበረች፣ ስለዚህ መውራት አልቻለም። ሌላ ጊዜ መውራት እንችላለን። ምን ነው ያስቸኩላል? እውነቱን ለመናገር አዎ፣ አባትህ የማይነግረኝ ነገር አለ። የሆነ ነገር ደብቆኛል፣ ግን ሁሌ ሆስፒታል ይሄዳል አውቃለሁ። ቆይ አሁንም የህክምና ዘገባዎቹን ማግኘት አልቻልሽም? ኢክራም አሁን በጣም መጠንቀቅ ጀምሯል። ሁሉም ነገር ተቆልፏል እና ለእኔ ምንም አይነግረኝም። ስለዚህ አባቴ ሳይሞት ይህን ነገር እንጨርሰው እያልሽ ነው? ሌላ ምንም አማራጭ የለም። አስበህበታል? አዎ አስቤበታለሁ። ስለዚህ ነገ እንገናኝ፣ ያኔ ሁሉንም ነገር እናወራለን። እሺ። የት? በቃ አሳውቅሻለሁ። የኔ ውድ እንኳን ደህና መጣ። እንኳን ደህና ቆየሽ። ከማን ጋር እያወራሽ ነበር? ከሆላንድ ጓደኛ ይደውላ ነው። እሷን እያዋራኋት ነበር። ግን ለምንድን ነው እንደዚህ በጣም የምትናፍቀኝ? ብቻሽን ከምትሆኝ መቆየት ነበረብሽ ጀሚሌ። አይ መሄድ አለብኝ ማዬ። ልሂድ። አሪፍ ሊመለስ ይችላል። ልትሄጂ ከሆነ በቃ ሰዓት እላፊ ከመጀመሩ በፊት ሂጂ። የውትድርና ህጉ ስራ ላይ ውሏል። ድንገት ከያዙሽ ሊያስሩሽ ይችላሉ። አያቴ ምንድን ነው ስራ ላይ ዋለው? የወታደር ህግ። ምንድን ነው? ልጅ አያቴ የምታወራው ስለ አስቸኳይ ጊዜ አዋጁ ነው። እንዲህ አይነት ነገር ታሪካችን ውስጥ ወደኋላ የሚሄድ ይመስላል። አታስቢ አያቴ፣ ታክሲ ጠርቻለሁ። አመትን ሳሚልኝ። አትጨነቂ፣ ታክሲው ደርሷል። የኔ ቆንጆ ልጅ ሳይመሽተኝ እሺ፣ በደንብ ረፍት አድርጊ። እሺ ውድ አያቴ። ጎበዝ ተማሪ ስለሆንኩ የምተኛው 3 ሰዓት ላይ ነው። አመት ሁሌ እንደዛ ይለኝ ነበር። በቃ እንዳይመሽብሽ እንጂ ደግሞ ተጠንቀቂ። ደህና ደሩ። ደህና ደሪ። አሪፍ
ሄሎ ጀሚሌ። አሪፍ አሪፍ፣ የት ነህ? አሁን አዳፓረዚኒ። አንቺ ደህና ነሽ? ደህና ነኝ ደህና ነኝ፣ ግን ስለ አንተ በጣም ነው የተጨነኩት። ለምን አልነገርከኝ? በጣም ይቅርታ ጀሚሌ፣ ግን ማድረግ ነበረብኝ። አማራጭ ማጣቱ እሱም በጣም እየረበሸው ነበረ። የሆነ ነገር ማድረግ ነበረብኝ እና ሀሊትን ለማግኘት ሄድኩ። እና ታዲያ አገኘኸው እንዴ? እኔ እንጃ፣ እርግጠኛ አይደለሁም፣ ግን እስኪ አየዋለሁ፣ የሚጠቅም ነገር ሊኖረው ይችላል። ከዚህ በላይ ትቆያለህ እንዴ? ትንሽ ቆያለሁ። አሪፍ፣ ራስህን ጠብቅ ባከ። እያሰብኩ ነው። እኔም እያሰብኩሽ ነው። ትግሩል እስካሁን አልደወለም እንዴ? አይ መልሶ አልደወለም። ጥሩ፣ ብቻሽ እንዳትሆኝ። ዘይት ነልጅ፣ እዛ ነበርኩ፣ አሁን ነው የተመለስኩት። በቃ ስለ እኔ አታስብ። ጀሚሌ አፈቅርሻለሁ። እኔም አፈቅርሃለሁ። ደህና አደርሽ። እና ወሰንሽ ጀሚሌ? በዙ መሰረት የዛሬ ቅድን አስተካክላለሁ። የምትለውን አደርጋለሁ። ጥሩ፣ ግን እኔ አንድ ቅድመ ሁኔታ አለኝ። እንደሱ እኮ አይሰራም። የምትለውን ነገር አደርጋለሁ። እሺ፣ አሪፍ፣ እንፈተዋለሁ። ግን መጀመሪያ ልጄን ማየት እፈልጋለሁ። ሁሌ የምጠይቅሽ ነገር ቀላልና ማድረግ የምትችውን ነገር ነው። አንቺ ግን የምትጠይቅኝ የማይሆን ከባድ ነገሮችን ነው። እወቂው፣ ልክ አይደለሽም። ልክ መቴን ሳየው ወዲያው የፍች ወረቀቴን አስገባለሁ፣ አለብለዚያ አይሆንም። እኔ እኮ ስሜትሽን መጉዳት አልፈልግም። በቃ ተስማምተናል። ነገ አራት ሰዓት ላይ እስኩዳር ውስጥ ስምቡል መንገድ ላይ። እሺ። አሁን እናትን አውርቻት ነበር። አንተ ማን? እኔ ጥሩ ሰው ነኝ። አንተ ትግሩል ነህ? ጀግና ጀግና! ይሄንን አስፈላጊ መረጃዎች የምትጽፍበት ደብተር ላይ ጻፈው። እናቴን ተዋት። እኔን እንደፈለግ ግን እናቴ እንዳትነካት። እናት ጥሩ ጥሩ ልጆች አሳድጋለች፣ ክብር ይገባታል። ውሰደው ትግሩል። ትግሩል ልቀቁኝ! ማወቅ ያለብህ ነገር አለ። ማወቅ ያለብኝ ነገር ካለ እስካሁን አውቀዋለሁ። ብታውቅ ኖሮ የማሳይ ግን እኔ ነኝ። ይሄ በጣም ግልጽ ነው፣ ምንም አታውቅም። ለየት ያለ ነገር ነው። ምንድን ነው እሱ? ፊት ለፊቴን አይደለ? አዎ። እና ታዲያ ምን ይሆን? አንተ የውሻ ልጅ የውሻ ልጅ ነሽ። ቱ እናቴን እንደዚህ መናገር አችልም። አንተ ማትረባ ልጅ፣ እንዴት ብደፍር ነው እናቴን የምትናገረው? አንተ ማትረባ እናቴን እንደዚህ እንዴት ትናገራታለህ? የሰዓት ድንጋይ ወደቀ። ለምንድን ነው ዝም ብለህ የቆምከው? በል ፈልገው እንጂ። መስታወት የሚመስል የሚያበራ ድንጋይ ነው። አልማዝ ነው።
በጣም ውድ ነው። ፈልገው። በሉ ፈልጉት፣ ፈልጉት፣ ሁሉም ቦታ ፈልጉት። ፍጠኑ፣ ፈልጉና አገኙልኝ። እንዴት ነው ቪዲዮ ተመቻችሁ? ከታች ሰብስክራይብ የምትለዋን ሊንክ ከነደውላው በመጫን አዳዲስ የቃና ቪዲዮዎችን በትኩስ ያገኙ።